Hi እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። በዚህኛው ቪዲዮ ሲሪየስ Azure Fundamentals-ን እያየን ነው። previous ቪዲዮ ላይ የሊነክስ ማሽን እንዴት ነው ክሬት የምናደርገው፣ ከዛ ደግሞ እንዴት አክሰስ ማድረግ እንችላለን እሱን ፑቲን ተጠቅመን SSH ኪ በመጠቀም እንዴት አክሰስ እናደርጋለን የሚለውን አይተናል። በዚህኛው ቪዲዮ ሌላኛውን ኦልተርኔቲቭ ደግሞ እናያለን። ይሄ መጀመሪያ ክሬት ስናደርግ ሊነክስ ክሬት ስናደርግ ጀነሬት ኪ ቫልዩ ፔር የምትለዋን መርጬ ስለሄድኩኝ ነው። መጀመሪያ ላይ ያኔ እሱን ሳልመርጥ በሄድ እና ያቺን ኪ ዳውንሎድ ባላረጋት ኖሮ what will happen የሚለውን ደግሞ እናያለን ባሁን። አንድ ጊዜ ክሬት ስታደርጉት ወይ ጀነሬት አርግልኝ ሳትሉት ወይ ዳውንሎድ አድርግ ሲለን ደግሞ ዳውንሎድ ሳናረገው አልፈን ከሆነ እንዴት ነው ሪከቨር የምናረገው? ከዛ ግዴታ ሊነክስ ቨርቹዋል ማሽናችንን አጥፍተን እንደገና መፍጠር አይተበቅብንም። እሱን ኦፕሽን እንዴት ነው ሃንድል ማድረግ የምንችለው የሚለውን ደግሞ በዚህኛው ቪዲዮ እናያለን ማለት ነው። all resources create virtual machine ያው ሪሶርስ የምንፈጥርበት በጣም ብዙ ኦፕሽን ነው ያለው። Ubuntu VM Ubuntu 20 ኦኬ ስታንዳርድ ሳይዝ የፈለግነውን መምረጥ እንችላለን። እስኪ አሁን ደግሞ ሌላ እንምረጥ። see all sizes ያኛው ትንሽ ካሽ ያደረገውን ብቻ ነው የሚያሳየን። ለምሳሌ 2 በ8 አለ፣ 1 በ1 አለ፣ 1 በ0.5 this is the smallest one I guess. D series, B series የፈለግነውን መምረጥ እንችላለን። let's try this one. ይሄ ለምሳሌ ኮስቱ በወር $30 አካባቢ ነው። estimated price ነው ግን usually around this ነው የሚሆነው። ይሄንን ሳይዝ መረጥን። loading price okay. the user Ubuntu user key values then generate ልበለውና key pair Ubuntu key pair ሌላ ምንም ነገር አንቀይርም። next ያለን እንሂድ። ዳያግኖስቲክ አልፈልግም። ታግ ላይ ምንም አንፈልግም። ከዛ create አሁን ይሄንን ዳውንሎድ አድርግልኝ ካልኩት everything is good. ከዚህ በፊት የነበረው ቪዲዮ ላይ ያየነው መንገድ ማለት ነው። አሁን ዳውንሎድ ሳላደርግ ልለፈው። okay which means ዳውንሎድ አድርጌው መቀየር ፈልጋለሁ። ሌላኛው ኦፕሽን ይሄውን looks like ማይክሮሶፍት ይሄንን አያሳልፈኝም። ጥሩ ቼክ ፖይንት ነው ይሄ። ግን ቻሌ ፓስወርድ ሪሴት ማድረግ ብንፈልግስ? ይሄንን ኪ ተጠቅሜ ክሬት አድርጌ ነበር። ከዛ ግን ኪው ጠፋብኝ or something. ኪውን ሪሴት ማድረግ ፈልጋለሁ። እዚህ ዳውንሎድ እናርገውና ይሄንን ይለፍልን። ከዛ ግን ይሄ ዳውንሎድ ያደረግነውን አንፈልገውም፣ አንጠቀምበት። ይሄ ዲፕሎይመንት 1 or 2 minutes ይፈጃል። እሱ ሲጨርስ እንመለሳለን። እሺ አሁን ዲፕሎይመንታችን አልቋል። go to resource እንበልና ሬዲ ሆኖልናል ማለት ነው። ኦኬ አሁን እዚህ ጋር ያያችሁት ሪሴት ፓስወርድ የሚላለው ቨርቹዋል ማሽናችን ይሄ ነው። ሊነክስ ነው ቨርቹዋል ማሽናችን። በዚህ ሳይዝ ነው ክሬት ያደረግነው እና ኤቭሪቲንግ ዲቴይሉ አለ። ፓስወርዱን ግን ሪሴት ፓስወርድ ማለት ይችላል። አሁን SSH ኪ ነው የምንጠቀመው። SSH ኪውን ሪሴት አድርግልኝ። SSH ኪውን እንዴት ነው ሪሴት የምናደርገው?
ዩዘር ኔም እሰጠዋለሁ እንዳለ ሙሉን ስለሆነ ሪሴት የሚያደርገው ማለት ነው። ከዛ ssh ፐብሊክ ኪውን እዚህ ጋር ስጠኝ። ቅድም ጀነሬት አድርጎልኝ እሱ እኔ ዳውንሎድ ያደረኩት ፐብሊክ ኪ ነበር። እሱ ፐብሊክ ኪ ግን አሁን የለም እጄ ላይ። by any reason እኔ ጋር የለም ወይ ዳውንሎድ ሳላረገው ሚስ አድርጌዋለሁ ወይ ዳውንሎድ የተደረገበትን ቦታ አላውቀውም or just መቀየር ፈለኩ። እንደዛ አይነት ነገር ሲያጋጥመን ssh ፐብሊክ ኪ ጀነሬት አድርገን እዚህ ጋር እንሰጠዋለን። ፓስወርድ አፕዴት አደረግን ማለት ነው። ይሄንን ፐብሊክ ኪ ከየት ነው የምናመጣው ነው? እዚህ ፑቲ ነች አሁንም መጠቅመን ፑቲ ጀነሬተር የሚለው ላይ እንገባና ይሄ ፑቲ ጀነሬተር ዳውንሎድ ማድረግ እንችላለን። ሲምፕሊ ኪ ጀነሬት የምናደርግበት ነው። ኦሬዲ ፐብሊክ ኪ ካለኝ ያንን ፐብሊክ ኪ ተጠቅሜ ጀነሬት ማድረግ እችላለሁ ፕራይቬት ኪ። ኪው ከሌለኝ ግን እዚህ ጋር ሎድ ብዬ ያለኝን ልሰጠው እችላለሁ። ከሌለኝ ግን from scratch generate ፐብሊክም ፕራይቬት ኪም ማለት እችላለሁ። አሁን ጀነሬት የምትለዋን ክሊክ እናርግና ማውዛችንን ኤቭሪዌር እናንቀሳቅሰዋለን። ማውዛችንን ተከትሎ ራንደም ነገር ጀነሬት ያደርግልኛል። አያችሁት? አንዴ ደግመን እንየው። ጀነሬት ካልኩት በኋላ እዚህ ጋር ያያችሁት to generate some randomness by moving the mouse over። ስለዚህ በተቻለ መጠን ማውዙን የተለያየ ቦታ አድርጉት ቫልዩ ራንደም እንዲሆን ማለት ነው። ኦኬ አሁን ይሄ ነው ፐብሊክ ኪያችን። ፐብሊክ ኪ for pasting into OpenSSH። ኦኬ ይሄንን ሙሉን ኮፒ እናደርገውና እንዳለ ሙሉን ሴሌክት ማድረጋችንን እርግጠኛ መሆን አለብን። ይሄንን ኮፒ ከዛ እዚህ ጋር ፔስት ፐብሊክ ኪ ሰጠሁት ማለት ነው። አፕዴት ይሄ ማለት ፓስወርድ ሪሴት እንደማለት ነው። ከዛ ለዚህ ፐብሊክ ኪ ግን እኔ ፐብሊክ ኪ እና ፕራይቬት ኪውን ኬርፉሊ ሴቭ ማድረግ አለብኝ። ሴቭ እዚህ በፊት የነበሩትን እናጥፋቸውና ኦሬዲ ኤግዚስት የሚያደርጉትን ፋይሎች እናጥፋቸው መጀመሪያ ስም እንዳይበጠብጣን። ከዛ ሴቭ ኡቡንቱ ፐብሊክ ssh ኪ ፐብሊክ ነው አይደል? ነካውት ሴቭ ፐብሊክ ስለሆነ ያልኩት ስሙ easily identifiable እንዲሆንልኝ ነው። ሴቭ ፕራይቬት ኪ ብዬ ደግሞ አሁን ይሄ ፕራይቬት ኪ ስለሆነ እዚህ ጋር ፓስወርድ መጨመር እንችላለን። ይሄንን ነገር ሞር ስትሮንግ ያደርግልናል ማለት ነው ጀነሬት የሚደረገውን ኪ። አሁን ግን አልፈልግም ማለት እችላለሁ። without it ቀጥልልኝ ኡቡንቱ ፐብሊክ የምትለዋን ስሟን እንውሰድና የበፊቷን ችን ብቻ ፕራይቬት እናደርጋታለን። ጨረስን ማለት ነው። አሁን እዚህ ቨርቹዋል ማሽን ላይ ኮኔክት ማድረግ እንችላለን። ፑቲን ተጠቅመን ፑቲ ጀነሬተርን ተጠቅሜ ኪ ጀነሬት አድርጌያለሁ። አሁን ፑቲ የምትለዋን ተጠቅሜ ደግሞ ኮኔክት አደርጋለሁ እዛ ሰርቨር ላይ። አይፒ አድሬሳችን የሰርቨራችን ይሄ ነው። እሱን እዚህ ጋር እንሰጠዋለን። ssh አውቶራይዜሽን ብራውዝ ብለን ይሄ ነው ጀነሬት ያደረግነው ፕራይቬት ኪ ኦፕን። አሁን ኦፕን ስንል ሰርቨራችንን ኮኔክት ያደርግልኛል። ለመጀመሪያ ጊዜ ስለሆነ ኮኔክት የምናደርገው ሰርቨሩን ትራስት ታደርገዋለህ ወይ? አዎ yes። ከዛ ዩዘር ኔማችንን እዚህ ጋር እናስገባለን። ዩዘር ኔም ኡቡንቱ ዩዘር አይደል ያልነው? ኡቡንቱ ዩዘራችን አውተንቲኬትድ ሆነ አሁን ቨርቹዋል ማሽናችንን አክሰስ እያደረግን ነው ማለት ነው። ክሊር አድርገው sudo ማለት እችላለሁ። I have administrator access ማለት ነው እዚህ ቨርቹዋል ማሽን ላይ። በዚህ ቪዲዮ ምንድነው ያየነው ማለት ነው? የሊነክስ ቨርቹዋል ማሽን ክሬት አደረግን። ከዛ ፓስወርድ ሪሴት አድርገን ኮኔክት አደረግን ማለት ነው። ፓስወርዱ ከቢጠፋብን
ወይ ፐብሊክ ኪ እና ፕራይቬት ኪው ቢጠፋብን ብንረሳው ኤኒ ታይም በዚህ መንገድ ሪሴት ማድረግ እንችላለን። ኦኬ ስለተከታተላችሁን እናመሰግናለን። ግልጽ ያልሆነ ነገር ካለ ወይ ማንኛውም አይነት አስተያየት ካላችሁ አሪፍ ነው በርቱም ሊሆን ይችላል ማንኛውንም ነገር ኮሜንት ሴክሽን ላይ ብትጽፉልን ይደርሰናል። ጥያቄዎችም ከሆኑ በተቻለ መጠን ቶሎ ሪፕላይ ለማድረግ እንሞክራለን። ስለተከታተላችሁን እናመሰግናለን። በሚቀጥለው ቪዲዮ እንገናኝ። ባይ። እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብትጽፉልን ይጠቅመናል፣ አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።